ጤና ይስጥልኝ። ይህ ኢትዮ ፎረም ነው። ኢትዮጵያ የለውጥና የመደመር የብልጽግናና ወንድማማችነት ከፍታ ላይ ነች እየተባለ በተነገረባቸው ባለፉት 3 አመታት በሀገሪቱ ሙሲዎች ስልጣን ይዘዋልና ኢትዮጵያውያን ነጻ ወጡ በተባለባቸው 3 መጋቢቶች የሰው ደም ቦይ ሰርቶ ፈሷል። ዛሬ መጋቢት 24 ነው። ከዛሬ ወደ ኋላ 3 አመታትን سنቆጥር በእነዚህ ጊዜያት የተገደሉ የሞቱ ንጹሃንን መቁጠር ምናልባትም ከባድ ነው። ለልቂቱ ሁሉ ተጠያቂ ግብጽ፣ ኦነግ ሸኔና ህዋት ናቸው የተባለ 3ኛው መጋቢት ዛሬ ባተም ግን ስለ ሀገሩና ወገኑ ብሎ ሲወጣና ሲወርድ ከርሞ የመጨረሻ ደሙ ደመከልብ ሆኖ የቀረ ገዳዮቹም በግብጽም ሆነ በኦነግ ሸኔ አሊያም በህዋት ያልተሳበበለት አንድ ሰው አለ። በዚህ ዝግጅታችን ይህንን ሰውን ዘክራለን። ኢንጂነር ስመኘው በቀለ ነው። የኢንጂነሩ ሞት ባለፉት 3 አመታት እንቆቅልሽ ሆኖ ከቀሩ ግድያዎች አንዱ ነው። እስካሁንም ፍትህ አልተገኘም። መጋቢት 24 ባንድ በኩል የህዳሴው ግድብ መሰረት ድንጋይ የተቀመጠበት ቀን በመሆኑ በሌላ በኩል ደግሞ ለሞቱ ምክንያት የሆነው ስርዓት ስልጣን ያዘበት ቀን በመሆኑ ይህንን ካሁን በፊት ወድናንተ ያደረሰነውን ዝግጅት ከመጠነኛ ማስተካከያ ጋር ደግመን እናቀርብላችኋለን። በኢንጂነር ስመኘው አሟሟትና ከሞቱ በኋላ የተከናወኑ የ4 ኪሎ ቤተ መንግስት ጉዳዮች ውስጥ አዋቂዎችና ቤተሰቦችን ዋቢ አድርገን ይህንን ጥንቅር አዘጋጅተናል። እስከ መጨረሻው ደቂቃ ስትሰሙን ያልተሰሙና አዳዲስ መረጃዎችን ታገኛላችሁ። አብራችሁን ቆዩም። ግንቦት 29 2001 ዓመተ ምህረት በጊቤ 2 ፕሮጀክት 25 ኪሎ ሜትር ዝመት ያለው የዋሻ ቁፋሮ አካፋይ ቦታ ላይ የቀረችውን 80 ሴንቲሜትር ለማፍረስ አንድ ወጣት ኢንጂነር የሚመራው ቡድን ተራራው ውስጥ ባለው ዋሻ መሽጓል። ኢንጂነር ስመኘው በቀለ የዚህ ቡድን መሪ ነው። አየር ከመገኝበት መውጫ ቦታ 17 ኪሎ ሜትር ርቀት ላይ የሚገኙት እነ ኢንጂነር ስመኘው በቀለ አየር ወደ ውስጥ የሚያቀብላቸው የአየር ማስገቢያ ፓምፕ ተበጠሰም። እናም ስመኘው ኛውና ሶቹ አየር የሌለበትን 17 ኪሎ ሜትር መጓዝና ፈጥኖ ራሳቸውን በህይወት ማትረፍ ግዴታ ሆነባቸው። አሊያም የዋሻውን ቁፋሮ መጠናቀቅ በቀጥታ የቴሌቪዥን ስርጭት የሚከታተለውና ከዋሻው ጫፍ የድል ብስራቱን የሚጠብቁትን ሰዎች ምኞት ለማሳካት በህይወት ቆምሮ ስራውን መጨረስ በነ ኢንጂነር ስመኘው መዳፍ የተቀመጠ ከባድ ምርጫ ሆነም። የሳሊኒ ኩባንያ ጣሊያናዊ መሐንዲስ እንውጣ እናምለጥ እያሉ ይጎተጉቱታል። ወጣቱ መሐንዲስ ኢንጂነር ስመኘው በቀለ ግን 25 ኪሎ ሜትርን የቦረቦረ ቡድን 80 ሴንቲሜትር ስትቀረው የሚወጣበት ምክንያት የለም፣ ሞትም ይምጣ እንጋፈጣለን ሲል ወሰነም። እናም ዋሻው ተነደለ። በስፍራውም ደስታና ፈንጠዝያ ሆነ። ስራው ሲያልቅ ግን ከዋሻው ለመውጣት የሚደረገው ጉዞ በኦክስጅን እጥረት እክል ገጠመው። ከውጭ አየር ወደ ዋሻው የሚያስገባው ፓምፕ ተንፍሷልና ግን የዋሻው ውስጥ ጉዞ ተጀመረ። ከኢንጂነር ስመኘው ጋር በባቡር ጓዙ የነበሩ ሁሉ መተንፈስ አቃታቸው። የሰዎቹ ቆዳ ነጭ የሆነ መጣ። ኢንጂነር ስመኘው አይዟቸው ደርሰናል ይላል። የደከሙት ላይ በጀረኪነ ከተቀመጠው ውሃ ይደፋል። በስተመጨረሻም በሃያዎቹ ህይወት የተገበረበት የጊቤ 2 የዋሻ ውስጥ ኦክስጅን አልባ ጉዞ በድል ተጠናቀቀ። እኒህ መሐንዲስ ህይወታቸውን አስይዘው በኢትዮጵያ የሃይድሮ ፓወር ማመንጫ ታሪክ ውስጥ ባላሻራ ናቸው። ድንገት መስቀል አደባባይ ላይ የተቀጨው የመንደስና ሊቁ ኢንጂነር ስመኘው ያልተነገረ ታሪካቸውና ማማታቸው ሚስጥር የዚህ ዝግጅት ዋነኛ አጀንዳ ነው። በፈረንጆቹ 2015 ኢንጂነር ስመኘው በቀለ ኮል ስትሪት ጆርናል ጋር በነበራቸው ቆይታ እንዲህ አሉ። እኔ ለራሴ አልኖርም
እኔ የምኖረው ለሀገሬና ለዚህ ፕሮጀክት ነው። ግብጽ በዳሱ ግድብ ላይ የነበራትን ፍላጎት በተመለከተም እንዲህ ሲሉ መለሱ። ያስኩትን ስክሪፕቶ ተመልከት፣ ጥቁር ነው። አይ ያስከው ስክሪፕቶ ነጭ ነው ብሎ የሚሞግተይ ካለ ግን ምንም ማድረግ አልችልም። የግብጾቹ ያቋም ግትርነትን የገለጹበት መንገድ ነበር። በኢትዮጵያ የኃይል ማመንጨት ታሪክ ውስጥ የማይዘነጋ ባላሻራ ናቸው። የጊቤ በረሃን ያንቀጠቀጠ፣ የኡልሙ ሸለቆዎችን የተጋፈጠ፣ የጉባና ሰደል ተራሮችን መልካ ምድር በደማሜትና በጀግንነት የቆራረጠ ባለገድል ባለታሪክ ስራ ባለቤት ናቸው። ቆፍጣናው መሐንዲስ ስመኘው በቀለ። እኒህ ሰው ግለሰባዊ ዳራቸውን በጥቂቱ በመግለጽ እንጀምር። ኢንጂነር ስመኘው በቀለ የተወለዱት በአማራ ክልል በጎንደር አካባቢ ነው። መስከረም 3958 ዓ.ም ጎንደር ማክሰኝት ተብላ በመትታወቅ ስፍራ ተወለዱ። የመጀመሪያና የመለስተኛ ሁለተኛ ደረጃ ትምህርታቸውን ቀዳሜ ገበያና እንፍራንስ ትምህርት ቤቶች ተማሩ። የሁለተኛ ደረጃ ትምህርታቸውን በወልዲያ ሁለተኛ ደረጃ ትምህርት ቤት ተጠናቀቁም። ለወላጆቻቸው ብቸኛ ልጅ ሆኖት ስመኘው በቀለም ከአዲስ አበባ ዩኒቨርሲቲ በ1989 ዓ.ም በመንደስና የመጀመሪያ ድግራቸውን ካገኙ በኋላ ኮተቤ አካባቢ በሚገኘው የኢትዮጵያ ኤሌክትሪክ ኃይል ማሰልጠኛ ተቋም ለአንድ ዓመት መምህር ሆኖ አገልግሏል። ከዚህ በኋላ ነው እንግዲህ የሃይድሮ ኤሌክትሪክ ገድላቸው አሃዱ ያለው። ከ1993 ጀምሮ የጊቤውን ዝና ሸለቆን በበላይነት በሚመሩት ቡድን ጫካ እየመነጠሩ ድንጋይ እያንከባለሉ በኃይል እጦት ለምትማቀቀው ሀገር ግልገል ጊቤ አንድን አበረከቱ። ከዛም ከ1998 በኋላ እጅግ ፈታኝ ሆኖና 25 ኪሎ ሜትር ድረስ ርዝመት ያለው ዋሻን መቦርቦርን የሚጠይቀውን ግልገል ጊቤ 2 የኃይል ማመንጫ ስራ አስኪያጅ ሆኖ ሰርተዋል። ከመጋቢት 2003 እስከ ሐምሌ 19/2010 ዓ.ም ድረስ ደግሞ ኢትዮጵያ ህዝብ ምልክት ይሆናል በተባለው የታላቁ ኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ሆነው እያገለገሉ ነበር። የግድቡ ትርጉም የኤሌክትሪክ ኃይል ከማመንጨት በላይ ነው። እኛ ግድብ ብቻ ሳይሆን ታሪክ ምነው እየሰራን ያለ ነው ይሉ የነበሩት ኢንጂነር ስመኘው በኢትዮጵያ ተስፋ የቆረጡ ተስፋቸው ከሊስትሮ እስከ ዳርሶ አደር፣ ከባለ ሀብት እስከ ወታደር፣ ከዲያስፖራ እስከ ባለስልጣን ለግድቡ ያለውን ጥሪት እንዲያዋጡ ምክንያት ነበሩ። መሐንዲሱ ታሪክ ሰሪው ግለሰብ ዕለተ ሐሙስ ሐምሌ 19/2010 ዓ.ም ረፋድ ላይ መስቀል አደባባይ ላይ ታሪክ ሆኑ። መንግስትም ባለብዙ ህልሙ መሐንዲስ በራሳቸው እጅ ራሳቸውን አጠፉ በማለት ነገረን። በመሐል አዲስ አበባ የህዝብ መናኸሪያ በሆነው መስቀል አደባባይ ከጧቱ 2:20 በቪኤት መኪናቸው ውስጥ ሞቶ የተገኙት ስመኘው በቀለም በግራ ጆሯቸው ስር በኮልት ሽጉጥ ጥይት ራሳቸውን ገደሉም ተባለም። በተቀመጡበት የሹፌር መቀመጫ ወንበር ላይ ያደረጉት ባርኔጣ እንኳን ሳይወልቅ ወደ ቀኝ ዘንበል ብለው ሽጉጡ ደግሞ በቀኝ በኩል ባለው ወንበር ላይ መገኘቱ አሟሟታቸውን ግራ የሚያጋባ አድርጎታል። የፌደራል ፖሊስ በሰጠው መግለጫው ኢንጂነሩ ራሳቸውን ስለማጥፋታቸው መረጃ አለ ቢልም ያልተስማሙ ግን ጥቂት አይደሉም። ይህንን ጉዳይ በሁለት ከፍለን እንመልከተው። የመጀመሪያው በእርግጥ መንግስት እንዳለው ስመኘው ራሳቸውን አጠፉ ካል ለምን አጠፉ የሚለውን መላበትና አብራራም። ኢንጂነር ስመኘው የሞታቸው ዋዜማ ከቢቢሲ ጋር በነበራቸው ቆይታ ከወትሮ እርጋታቸው የተለየ ሁኔታና መከፋት በታከለበት ድምጸት በወቅቱ 65% ስለተጠናቀቀው የግድቡ ግንባታ ሂደት ማብራሪያ ይሰጡ ዘንድ ሲጠየቁ መግለጫ እንደሚሰጡ ቃል ገቡም። የዚህ መከፋታቸውና ለወትሮ ስለ ግድቡ አውርቶ የማይጠግቡት ሰው መቆጠብ ምክንያት ጠቅላይ ሚኒስትር ዐቢይ አህመድ ኢንጂነር ስመኘው ይህን ከተጠየቁበት ዕለት ከቀናት በፊት ካደረጉት ንግግር ጋር ያያዙት አልጠፉም። ጠቅላይ ሚኒስትሩ ያኔ መምህራንን ሰብስበው እንዲህ አሉ፣ የህዳሴው ግድብ በአስር ዓመት ማይጠናቀቅም እጃችንን ካላስገባንበት ትርጉም አልባ ፕሮጀክት መሆኑ አይቀሬ ነው ሲሉም የኔን ኢንጂነር የአመታት ልፋት ዜሮ ድምር ፖለቲካ መጫወቻ ካርድ አደረጉት የሚሉ ሀሳቦች መነሳታቸውም ለዚህ ነው። ይህ ደግሞ ምናልባትም ህይወታቸውን ሁሉ በረሃ ላሳለፉ ለአንድ ቁርጠኛ መሐንዲስ አስደንጋጭም ተስፋ አስቆራጭም ነበርና ቤተሰባቸውን በቅጡ ማስተዳደር እንኳን የሚችሉበት ጥሪት ያላካበቱት ሀብቴና ንብረቴ ፕሮጀክቱ ነው ብለው በረሃ ለከተሙት ሰው የሁለቱ ዝሆኖች የለውጡ ቡድንና የሜቴክሶች ግብግብ እሳቸውንም የገፈቱ ቀማሽ አድርጓቸው ራሳቸው ላይ እንዲጨክኑ ሳያደርጋቸው አይቀርም የሚሉ ሰዎች መምጣታቸውም ለዚህ ነው። ይህን የሚያጠናክረው ደግሞ የቲም ለማባላት ወደ አሜሪካ ባቀኑበት ሰሞን የመሐንዲሱ መሞት በተሰማለት
ጠቅላይ ሚኒስትሩ በቻርተር አውሮፕላን ውስጥ ላቶልማ መገርሳ ለደት ኬክ ቆርሰው ሻማ ለኩሰው ሻምፓይ ከፍተው ማክበርን አላገዳቸውም። ጠቅላይ ሚኒስትሩም የስመኘውን ሞት አሜሪካ ሆኖ በሰሙበት ወቅት አንድ ስመኘው በቀለ የተባለ ኢንጂነር አዲስ አበባ ሞቶ ተገኝቷል በማለት ነገሩን ቀለል አድርገው ማለፋቸው የለውጥ ቡድን ስመኘውን እንዳልተቀበላቸው ማሳያ ተደርጎ ሲነሳም ተስተውሏል። እናም ኢንጂነር ስመኘው እውነትም ራሳቸውን አጥፍተው ሊሆን ይችላል የሚለውን መላምት የሚቀበሉ ሰዎች መኖራቸው ይህንን ሁኔታ በመረዳት ነው። በሌላው ግን የኢንጂነር ስመኘውን ግለሰባዊ ባህሪ የሚጠቅሷሉ። ባንድ ወቅት ከዚህ ጽሑፍ አዘጋጅ ጋር ቆይታ ያደረጉት ኢንጂነር ስመኘው ግድቡን ከህይወት ያስቀድመዋለሁ ብሎ መናገራቸውና በሱዳን ካርቱም የሶስቱም ሀገራት መሪዎች የመረስ ስምምነቱን ፈርመው ሲጨባበጡ በወቅቱ ጠቅላይ ሚኒስትር የነበሩት ኃይለ ማርያም ደሳለኝ እጅ ለምን ከአልሲሲ እጅ ከታች ሆነ ብለው ሲበሳጩ መታየታቸው የሰውየውን ጀብደኛ ማንነት በመጥቀስ በርግጥም ራሳቸው ላይ ወስነው ይሆን የሚል ግምትን ያስቀምጣሉ። ከዚህ ውጪ ግን በግለሰብ ጸብ ምክንያት ኢንጂነሩን ለመግደል የሚጋበዝ ሰው ሊኖር እንደማይችል የቅርብ ጓደኞቻቸው ምስክር ናቸው። ለዚህ ደግሞ አንደኛውና ዋነኛው ምክንያት ኢንጂነር ስመኘው በቀለ በግል ባህሪያቸው ከሰው ጋር የሚጋጩና በራሳቸው ላይ ጠላት የሚያፈሩ ግለሰብ አይደሉም። ይልቁንስ ከግድያው አንድ ቀን ቀደም ብሎ ወደ ኩባ ለመሄድ እቅድ አድርገው እንደነበር ይህንንም በኢትዮጵያ ቴሌቪዥን ላይ ቀርበው በነበረበት ወቅት መናገራቸውን የሚያስታውሳሉ። ጠዋት ከቤት ከመውጣታቸው በፊት ቡና ብቻ መጠጣት እንደሚፈልጉ፣ ለልጆቻቸው ሞግዚት ልጆቻቸውን አደራ ማለታቸውን፣ ከህልፈታቸው በኋላም በመኖሪያ ቤታቸው በተደረገ መልከታም በሳሎን ውስጥ ከተሰቀለው ከኢንጂነሩ ፎቶግራፍ ቀጥሎ በትልቁ የጥያቄ መልከት ብቻ ያለበት ስዕል ግድግዳው ላይ መቀመጡ ራሳቸውን አጠፉ የሚሉ ሰዎች ሐሳብ ነበር። ሶስት ደብዳቤዎችን ጽፎ አስቀምጧል ተብሮም ተነግሮንም ነበር። እነዚህን መላምቶች የፌደራል ፖሊስ መግለጫ ትክክለነት የሚያምኑት ሐሳብ ነው። በተቃራኒው ኢንጂነሩ ራሳቸውን ሊያጠፉ የሚችሉበት ምክንያት የለም በሚል የሚነሳውን ሐሳብ ግን በስፋት እንመልከት። ኢንጂነር ስመኘው በቀለ በሞቱበት ዕለት መግለጫ ሰጣለሁ ያሉበት ቀን መሆኑ ከቤት ወጡት በቀጥታ ወደ ኩባ ለመሄድ ሳይሆን ምናልባትም ከሰው ጋር ቀጠሮ ኖራቸው ሊሆን ይችል ይሆናል። እንደዛም ከሆነ ደግሞ ምሽቱን ለማን ስልክ ደውለው አውርተዋል? ቀጠሮስ ነበራቸው ወይ? ቀጠሮ ከነበራቸው ከማን ጋር? በማለዳ ወጡት ቀጠሮ ኖራቸው ካልሆነ ለምን በማለዳ ወጡ የሚሉ ጥያቄዎችን የሚያነሱ አካላት የፌደራል ፖሊስ መግለጫ ይዘት ላይ ጥርጣሬ ያለውን አካል የሚጠረጥሩ አሉ። በሁለተኛ ደረጃ እንደተባለው ራሳቸውን ለማጥፋት የሚያስችል ሁኔታ አለ ቢባል እንኳን ሰው ራሱን ለማጥፋት መኪና አስነስቶ ሄዶ አደባባይ ላይ ድርጊቱን ይፈጽማል ብሎ ለማመን አስቸጋሪ ነው። በዛ ላይ ኢንጂነር ስመኘው ከትናንት ዛሬ ከዛሬ ነገ ይሻላል ብሎ የሚያምን ሰው ነው። ከአንድ ቀን በፊት በኢትዮጵያ ቴሌቪዥን ቀርቦ መግለጫ ሰጥቷል። በነጋታው የሚወደውን የምህንድስና ስራ ለማከናወን ወደ ጉባ እንደሚሄድ ገልጿል። ጠዋት በሰላም ከቤቱ የወጣ ሰው ራሱን ይገድላል ለማለት በቂ የሆኑ ምክንያቶች አይኖሩም በማለት የሚያነሱም ነበሩ። በዛ ላይ የኢንጂነር ስመኘውን አወዳደቅ ስንመለከት ወደ ቀኝ አዘን ብለው ነው የወደቁት። ሽጉጡ ያለው በቀኝ እጃቸው ከሆነና ራሳቸው ላይ ከተኮሱ ጥይቱ በቀኝ በኩል ገብቶ በግራ ሲወጣ ትልቅ ቀዳዳ ሰርቶ ነው መውጣት ያለበት። በግራ በኩል ግን ምንም አይነት የጎላ ጉዳት አልታየም። ስለዚህ በቀኝ እጃቸው ራሳቸው ላይ ተኩሷል የሚለው መላምትን አንቀበልም ሲሉም ይሞግታሉ። መስቀል አደባባይ ላይ ፖሊስ፣ ጸረ ሽብር ኃይልና ኢንሳ በጋራ የሚጠቀሙበት ሴኩሪቲ ካሜራ ያለ የካሜራ በአካባቢ ያለውን እንቅስቃሴ የሚያሳይ ሆኖ ሳለ ሆኖም በለቱ የተከናወነውን ወንጀል አልቀረጸም ተብሎ ሲጠየቅ የዚህ ዋነኛ ምክንያት ተብሎ ተገለጸ ሲባልም የሰማ ነው ካሜራዎቹ ምሽቱን ለእድሳት ተብሎ ስራ ማቋረጣቸው ነው የሚል ነው። እነዚህ ካሜራዎች እንዲነሱ ትዕዛዝ የሰጠው ማን ነው? በቂ ምክንያት አለውን ወይስ ነገሩ ያጋጣሚና ግጥምጥሞች ነው የሚሉ ጥያቄዎችንም ያስነሳል። እነዚህና ሌሎች ምክንያቶችን ያነሱ አካላት ሶስት ዓመታትን የተሻገረው የግድያ ወንጀል እንቆቅልሽ ምላሽ ሳይሰጥ ቀጥሏል በማለት የሀገር ባለውለታው ሰው ተገደለ እንጂ ራሱን አልገደለም በማለት ይከራከራሉ።
ኢንጂነሩ ከመሞታቸው አስቀድሞ በግድቡ አካይድ ላይ እሳቸውና ጠቅላይ ሚኒስትሩ ከሌሎች ባልደረቦቻቸው ጋር ሰፊ ግምገማ አድርገዋል። ኢንጂነር ስመኘው በዚህ የግምገማ መድረክ ላይ ፕሮጀክቱን ከአቶ መለዘናዊ ጋር እያገናኙ በተደጋጋሚ ማንሳታቸው ጠቅላይ ሚኒስትር ዐቢይን እንዳስቆጣ ኢትዮ ፎረም ከቦታው ከነበሩ ሰዎች ሰምታለች። በዚህ ምክንያት ከጠቅላይ ሚኒስትሩ ጋር አልተግባቡም። በዚህ መልኩ ለጥቂት ቀናቶች ተገናኝተው ግድቡን ለመገምገም ኢንጂነሩና ጠቅላይ ሚኒስትሩ ከሌሎች ጋር ቢገናኙም ጠቅላይ ሚኒስትር ዐቢይ ግን ኢንጂነር ስመኘውን አግኝቻለሁም ብለው ተናገሩ። ዳሩ ግን ከጠቅላይ ሚኒስትሩ ጋር የነበራቸው የከረረ ጭቅጭቅን ያስተዋሉ ሰዎች የሳቸው ንግግር ታዝበው አልፏል። ደግሞስ ይሄንን የሚያክል ሀገራዊ ፕሮጀክት የሚያስተዳድርን ሰው ለተከታታይ 4 ወራት አንድም ቀን አግኝቻለሁም የሚል የሀገር መሪ በምን መመዘኛ ሊታመን ይችላል? ኢንጂነሩ ከመቱ በኋላ ጠቅላይ ሚኒስትሩ ከተናገሯቸው ብዙ አስተዛዛቢ ንግግሮች በተጨማሪም የስመኘው ቤተሰብ በቢሮአቸው አነጋግረውም ነበር። በዛ ቆይታቸው ቤተሰቦቹ የስመኘውን ገዳይ መንግስት እንዲያሳውቃቸው ቢወተውቱም ብዙም ዝርዝር አትጠብቁ በማለት ጠቅላይ ሚኒስትሩ እንደመለሱላቸው ቅርበት ካላቸው ምንጮች ኢትዮ ፎረም አረጋግጣለች። እንዲህ ያሉትን ያገር ባለሙያ መስቀል አደባባይ ላይ እንደ ተራሰው ራሳቸውን ገድለው ተገኙ ያለን ፖሊስ ለምን ራሳቸውን እንደገደሉ ወደፊት ገልጻለሁም ብሎ ነበር። ግን ሳይሆን ቀረም። 2 አመታትም አለፈው። ቤተሰቦቹም ሆነ ወዳጆቹ ያባታቸውን የልጃቸውን የወንድማቸውን ገዳይ ከሚዲያ ብቻ እንዲሰሙ ተደረጉ። የኢንጂነሩ ቤተሰቦች ለግል የመገናኛ ብዙሃን ቃለ መጠይቅ እንዳይሰጡም ታዘዙ። እዚህ ጋር የሚነሳው ጥያቄ በርግጥ ኢንጂነሩ ራሳቸውን ገድለዋል ከተባለ በወቅቱ በመኪና ውስጥ የተገኙ ንብረቶች ለምን ለቤተሰቦቻቸው አልተመለሱም የሚል ነው። በወቅቱ በመስቀል አደባባይ የስመኘውን አስከሬን ይዛ የተገኘችው መኪና ወደ ፖሊስ ጣቢያ መወሰድ ሲገባት ለምን ወደ ቤተ መንግስት ተወሰደች? ስለምንስ ጠቅላይ ሚኒስትሩ ኢንሳይ ያለው አስተከልኩት ያሉት የመስቀል አደባባይ የጎዳና ላይ ካሜራ በስመኘው ሞት ዋዜማ እንዲነሳ ተደረገ? ለምንስ የኢንጂነር ስመኘው ሞት ልክ እንደ ሌሎቹ ሀገራዊ ቀውሶች ሲፈጸሙ እንደነበረው ሁሉ ጠቅላይ ሚኒስትሩ ከሀገር ሲወጡ ተከወነ? ለምንስ ጠቅላይ ሚኒስትር ዐቢይ እኔን የሚያክሉ ባለውለታ በወጡበት ሲቀሩ ነገሩንና ሰውየውን አቃለው ጠሩት? እልፍ ጥያቄዎች ናቸው። ከዛም በኋላ በነበረው ጊዜስ ሌላው ቀርቶ የመቃብሩ ቦታ ያለምንም መከለያ 2 አመት ለሚደርስ ጊዜ ማቆየት ምን አይነት በቀለኝነት ነው? በወቅቱስ ፖሊስ የኢንጂነሩን የስልክ ምልልስና በእጃቸው የተገኙ ደብዳቤዎችን ለህዝብ ይፋ አደርጋለሁ ያለበትን ቃሉን ጠቅላይ ሚኒስትሩ ከአሜሪካ ከተመለሱ በኋላ ለምን አጠፈ? ያለ ወላጅ የቀሩት ልጆቹና ያለ ልጅ የቀሩትን አባቱንስ የተወደቃችሁ ብሎ መጠየቅን መንግስት ስለምን እንደነውራየው? ለምንስ የሱ ሞት አመት በመንግስት የመገናኛ ብዙሃን እንዳይዘከር ተደረገ? ከስመኘው ሞት ጀርባ እልፍ ጥያቄዎች አሉ። ኢንጂነር ስመኘው ፖሊስ አረጋግጥኩት ባለው ምሁን ብዙዎች በሚጠረጥሩት መንገድ ህይወታቸውን ካጡ አመታት ተቆጥሯል። ተዝብተን የጫረው ጉዳይ ተከሰተውም ከዚህ በኋላ ነው። መንግስት ያገር ባለውለታዎችን የሚዘክርበት መመዘኛው ምንድነው? እኔ ለአባታቸው አንድ የሆኑት ሰው የሰሩትና የተሰራባቸው ነገርስ ምን ያክል ተቀባይነት አለው የሚለው ነው። ባሳለፍናቸው 3 አመታት ከወታደር እስከ ወዛደር፣ ከባለስልጣን እስከ ምንዱባን፣ ከአርቲስት እስከ ሳይንቲስት፣ ከጋዜጠኛ እስከ ሙዚቀኛ እስካሁን ገዳያቸው በውል ባልታወቀ ሁኔታ ተገድለዋል። ኢንጂነር ስመኘውም ከነዚህ አንዱ ናቸው። መንግስት እነዚህን ያገር ባለውለታዎች ደህንነት ማረጋገጥና መጠበቅ ግዴታው ነው። ያ ሳይሆን ቀርቶም በሞት ሲለዩንም መዘከርና የሚያስታውሳቸውን ተግባር መፈጸም የሚበረታታ ነው። ኢንጂነሩና ቤተሰቦቻቸው ግን ለዚህ አልታደሉም። የኢንጂነሩ አባት ያለ ጧሪ ቀባሪ ያለ ጠያቂ ቀርቷል። እኛ ለሀገር ልጃቸውን ያበረከቱ አዛውንት በዘመመ ጎጆ ያለ ጠያቂ እንዲኖሩ ተፈርዶባቸዋል። የሀገራችን ፖለቲካ ከዜሮ ድምር ያለ መውጣቱ ምሳሌ መንግስት ግድቡ ተዘርፏል በማለቱ አባቱን እንኳን መርዳት ያልቻለው መሐንዲስ አመዳፋሽ ሆኗል። እሱ 2 አመታትን በበርሃ ለሀገሩ ቢታትርም መንገድ የሚሰይምለት አላገኘም። እርሱ ጺሙን እንኳን የሚላጭበት ጊዜን በ50 ዲግሪ ሴንቲግሬድ ሙቀት ቢያሳልፍም ሐውልት አልቆመለትም። እርሱ የአፍሪካ ግዙፉን ግድብ በ7 አመታት 65% አድርሶ ቢሞትም መንግስት ግን በ3 አመታት ውስጥ በግድቡ ግንባታ ላይ የጨመረው 14% በተደጋጋሚ እንድትነገርለት ድቤ ይመታል። የመጋቢት 24 ትሩፋ የህዳሴው ግድብ የመሰረት ድንጋይ መጣል ብቻ አይደለም፣ የህዳሴው ግድብ መሐንዲስ የሚገደሉበት ስርዓት ስልጣን ያዘበትም እንጂ። ባለፉት 3 መጋቢት 24ቶች ሞትና ግድያ ስርዓታዊ ሆኗልና ስመኘው ለምን ሞተ ብሎ መጠየቅ ተራ ጥያቄ ነው። እንዲያም ሆኖ
ሀገር ወዳዶች ይጠይቃሉ። ስመኘው ለምን ሞተ? አበቃን። ቸር ያሰማን።